በአፍሪካ የሚገኙ ወታደራዊ መንግስቶች ከሰሞኑ መንግስታቸውን ለማጽናት የህገ መንግስት ማርቀቅ ስራን እየሰሩ እንደሆነ እንዲሁም ያለባቸውን ጫና ለመቋቋም ጥምረት እየፈጠሩ እንደሆነ እየታየ ነው እንደ አውሮፓውያኑ አጣጠር በ2021 በቻር ስልጣን ላይ የነበሩት ኢድሪስ ዴቤን ኢንቶ መገደላቸውን ተከትሎ ልጃቸው ጄኔራል መሐመድ ኢድሪስ ዴቤ ስልጣን ላይ ወጥተዋል በአባታቸው የተተኩት ጄኔራል በአገሪቱ ምርጫ እስኪካሄድ ጊዜያዊ መሪ ሆነው ለ18 ወራት አገር ያስተዳድራሉ ተብሎ የነበረ ቢሆንም ቻድ አሁንም በወታደራዊ አስተዳደር ስር ትገኛለች በአገሪቱ ሊካሄድ የነበረው ምርጫ እንዲዘገይ መደረጉ ህዝባዊ ተቃውሞን አስከትሏል የቻድ ወታደራዊ መንግስት በሚቀጥለው አመት ፕሬዝዳንታዊ ምርጫ የማድረግ እቅዳለኝ ብሏል የሽግግር መንግስቱን የሚመሩት ፕሬዝዳንት መሀመድ ኤንድሪስ አገሪቱ በቀጣይ የምትመራበትን አዲስ ህገ መንግስት በማስተዋወቅ የህገ መንግስት የቻድን ህዝብ ይሁንታ እንዲያገኝ እየሰሩ ነው ህገ መንግስት በቀጣይ ተሳስወር ህዝበ ውሳኔ እንደሚደረግበት ለማወቅ ተችሏል በዚህም ፕሬዚዳንት መሐመድ ኢንድሪስ ከ83 ሚሊዮን በላይ ህዝብ በምርጫው እንዲሳተፍ ጥሪ አቅርበዋል ተቃዋሚዎች መንግስታዊ ያልሆኑ ድርጅቶችና የፖለቲካ ተንታኞች እንደሚሉት ምርጫውና ህገ መንግስቱ የኢድሪስ ዴቤ ኢንቶ ቤተሰብ ስርወ መንግስትን ለረዥም ጊዜ ለማስቀጠል ያለመ ነው ይላሉ የአገሪቱ ጠቅላይ ሚኒስቴር ሳሌ ካብዛዞ ህገ መንግስት ማዕከላዊነትን መሰረት ያደረገ አዳዊ ህገ መንግስት በመሆኑ የአገሪቱ ዜጎች እንዲመርጡት አበረታታል ይህ ህገ መንግስት የምክክርና የተቆማዎች ውጤት ነው በርካታ ባለሙያዎች ይህንን በማድረግ ተሳትፈዋል ይህ ህገ መንግስት በታሳ 17 በሚደረገው ህዝብ ውሳኔ የቻድን ህዝብ ይሁንታ ይጠብቃል ከዛሬ ጀምሮ ለሚቀጥሉት 21 ቀናት ጥምረታችን የቻድ ህዝብ የረቀቀውን ህገ መንግስት ጥቅሙን እንዲያውቅና እንዲደግፍ በኒጃሜና ዩኒቨርሲቲ የህግ ፕሮፌሰር የሆኑት ኢሳኢዮባ ለኤኤፍፒ እንደተናገሩት ሀገሪቱ ምን አይነት ቅርጽና አስተዳደር ይኖራታል ከሚለው ባሻገር ዋናው ጉዳይ የስልጣን ህጋዊነትን እንዲፈትሽ መፍቀድ መሆን አለበት ባይ ናቸው የቻድ የሰብአዊ መብቶች ሊግ ሊቀመንበር የነበሩት ሄኖክ ጃንዳጋም የግዛቱ ቅርጽ እንዲሁም ሌሎች ጉዳዮች ቅድሚያ የሚሰጣቸው አይደሉም በማለት ይህንን መንግስት የሚቃወሙ ሁሉ የመንግስትን የስልጣን ጊዜ መወሰን በሚለው ላይ ያተኩራሉ ባይ ናቸው የማህመድ ኢንዲስ ደጋፊዎች ወደ አዳዊነት ያዘነበለውን ህገ መንግስት ሲደግፉ ተቃዋሚዎች ደግሞ ፌዴራላዊ ስርዓትን እንደሚደግፉ እየተገለጸ ይገኛል ይህንን የሚቃወሙት ሀያ የሀገሪቱ ፓርቲዎችን ያቀፈው የፖለቲካ ተዋናዮች ምክር ቤት ቡድን እንደገለጸው የኢድሪስ ዴቤ ስርወ መንግስት ስርዓትን ለማስቀጠል የሚደረግ ምርጫ ነው በማለት ተቃውመዋል የጀኔራል መሐመድ ኢንድሪስ አባት የቀድሞ የሀገሪቱ ፕሬዚዳንት ኢድሪስ ዴቤ በ2021 በአማጽያን ከተገደሉ በኋላ የሀገሪቱ የሽግግር መንግስት ፕሬዚዳንት ሆነው የተመረጡት ማመድ ኢንድሪስ ከ18 ወራት በኋላ እርሳቸው የማይሳተፉበት ነጻ ምርጫን እንደሚያከናውኑ ቢገልጹም ቃላቸውን በማጠፋቸው ና የሽግግር መንግስታቸውን ጊዜ በማራዘማቸው ባለፈው አመት ህዝባዊ ተቃውሞ የተቀሰቀሰ ሲሆን በጸጥታ ኃይሎች كان يتم اللابتر من الجامعة በወቅቱም በዋና ከተማይቱ ኒጃሜና ና በሌሎች የአገሪቱ ከተሞች ከ13 መቶ የሚደርሱ ሰዎች በፖሊስ በተተኮሰ ጥይት መገደላቸው የተዘገበ ሲሆን ባለሥልጣናቱ እንዳሉት ደግሞ ስድስት የጸጥታ ኃይሎችን ጨምሮ 50 የሚጠጉ ሰዎች መሞታቸውን አመላክተዋል ከጥቂት ቀናት በፊት የአገሪቱ ይህ ህገ መንግስት ድጋፍ እንዲያገኝና ሀገራዊ አንድነት እንዲሁም ሀገራዊ መግባባት ለመፍጠር በሚመስል መልኩ በዚህ ተቃውሞና አመስ ተሳትፏቸኋል በሚል የቻድ መንግስት በወቅቱ ላሰራቸው ተቃዋሚዎች ምረት አድርጓል ተቃዋሚዎች ግን ምረቱ ከጨፍጨፋው ጀርባ ያሉ ፖሊሶችንና ወታደሮችን ከፍትህ ለመጠበቅ ነው በሚል ምረቱን ተቃውመዋል ይህንን ህገ መንግስት አስመልክቶ አለም አቀፉ የሰብአዊ መብት ተሟጋች ድርጅት ዩማን ራይትስ ዎች ይህንን ህገ መንግስት በመቃወም የህዝበ ውሳኔው ላይ ስጋት እንዳለው አመላክቷል ይህ ህዝበ ውሳኔ ምንም አይነት ህጋዊነት እንዳይኖረው ተቃዋሚ ፓርቲዎችና አመራሮቻቸው ተገናኝተው ምክክር ሊያደርጉ ይገባል ብሏል ይህ ህዝበ ውሳኔ የሽግግር መንግስቱን ዘላቂ ለማድረግ ሁነኛ የፕሬዚዳንት መሐመድ ኢንድሪስ ዘ ዴ ነው ባይ ነው በዓለም ላይ ሙስናን በሚያጠናው ትራንስፓረንሲ ኢንተርናሽናል የሙስና ግንዛቤን በተመለከተ ባለፈው አመት ባቀረበው ሪፖርት ቻድ ከ180 ሀገራት 167 ኛ ደረጃ ላይ ተቀምጣለች ዝርዝር ዘገባውን ስናዘጋጅ አፍሪካ ኒውስን አልጂዚራን እና ሴኔንን በዋቢነት ተጠቅመናል